እንደምን አላችሁ ወገኖች ዛሬ የምንገናኝበት ሁኔታ የደስታ ሁኔታ አይደለም ሲላችሁ እንደሆነ ዛሬ ሁለት አመት ገደማ በደስታ ተገናኝተን ነበር ታስታውሱ ሆነ ከሁለት አመት በኋላ ደግሞ በሐዘን ድባብ ነው የተገናኘ ነው ስለዚህ ዛሬ ዝም ብለን ስለ ሐዘናችን ተነጋግረን እንዳንመለስ ወደ ቤታችን የተወሰኑ ነገሮችን ለመመካከር ያህል አንዳንድ ሀሳቦችንም አነሳለሁ ምናልባት ከንፈራችንን ከመምጠት ባለፈ ደረጃ ምን ብናደርግ ይሻላል ሀገራችን የምናስብ ከሆነ ህዝባችን የምንሰጠቅ ከሆነ ምን ብናደርግ ይሻላል የሚሉትን አንዳንድ ነገሮችን አነሳለሁ ማለት ነው እና ትንሽ በትግስት ትጠብቁኛላችሁ ትሰሙኛላችሁ ብዬ ተስፋ አደርጋለሁ ከዛ በፊት ግን ስለተሰማኝ ሀዘን ልግለጽ በጣም ሀገራችን ውስጥ የተፈጠረው ነገር አሰቃቂ ነገር ነው በመጀመሪያ ደረጃ አርቲስት ሀጫሉ ሁንዴሳ የተገደለበት ሁኔታ በጣም ያሳዝናል የአርቲስት ወጣት አርቲስት ነው ገና ወጣት ፋሚሊ ያለው ነው ሶስት ትናንሽ ልጆች ያሉት ነው እንደገና ደግሞ ኢትዮጵያ ውስጥ የፖለቲካ ለውጥ እንዲመጣ እንደ አክቲቪስትነት የሰራ ወንድም ነበር በእርግጥ አንዳንድ ጊዜ ስትሮንግ ኦፒኒዮኖች አሉ የተለያዩ ሰዎች ስትሮንግ ኦፒኒዮን አላቸው ግን ስትሮንግ ኦፒኒዮን ስላላቸው ተብሎ እንኳን መገደልና ማስፈራሪያም መድረስም የለበትም ስለዚህ የዚህ ወንድማችን ሞት እጅግ አሳዛኝ ነው በተለይ የተገደለበት ሁኔታ ሰፈሩ መኪና ውስጥ እያለ ልጆቹ የሚሰማቸውን ነገር እናስብ እድሜ ልካቸውን ስለ አባታቸው ሲጠየቅ የተገደለበትን አሰቃቂ ሁኔታ ነው የሚያስቡ ስለዚህ የአንድ አሳሳሽን የብዙ አሳሳሽን አድርገን ማሰብ አለብን በዚህ አጋጣሚ እሱን ነፍስ ይማር አምሹር ለንሳምባ ጊዜ ሳይኖረው ነው የተገደለው ስለዚህ እግዚአብሔር አምላክ ነፍሱን ይማር ባለው በሁለተኛ ደረጃ ደግሞ ቤተሰቡን ያጽናና እግዚአብሔር ከዛ ቀጥሎ ደግሞ የተፈጠረው ነገር የበለጠም አሳዛኝ ነው ምክንያቱም እንዳልኩት አርቲስት ሀጫሉ አትሊስት ኦፒኒየን ነበረው ደግሞ ምንም ኦፒኒየን የሌላቸው አገር ወደ ቀኝ ትይት ወደ ግራ የማይሉ ለፍተው ግረው የሚኖሩ እንደተባለው ቅድም የደከመ ሰውነታቸውን አያሳረፍን ባሉበት ጊዜ ቤታቸው እየተንኳኳ አንገታቸው ተይዞ እየወጣ የተገደሉ ወገኖቻችን ወደ 167 ምናልባት ከዛም በላይ ሊሆን ይችላል ስለዚህ ስለነዚህ ወገኖች የተሰማኝም ሀዘን ለመግለጽ እፈልጋለሁ ወደ ኋላ ላይ በሰፊው እናገራለሁ ይሄ ነገር እንዴት ሊያቆም ይችላል በሚለው ማለት ነው እና በግላችን ደግሞ ምን እናደርጋለን የሚለውን ነገር መነጋገር አለብን ብዬ አስባለሁ እና አንዳንድ ሀሳቦችን ሼር አደርጋቸዋለሁ ቅድም ወደ አነሳሁት ነገር ልመለስ የዛሬ ሁለት ዓመት በደስታ ነው የተገናኘነው ተስፋ ነበረ ስጋት ነበረን ያን የሚሆን እንደምታስታውሱት አገሪቱን ያስተዳደረ የነበረ አንድ ጨቋኝ ገዳይ መንግስት ነው ሁላችንም እናውቀው ያ ኃይል ሲወገድ ከስልጣን እንደው ዝም ብሎ ይሄን ይሆን የሚል ስጋት ነበረ እንደገና ደግሞ የተለያዩ ተጋድሮቶች አሉ 27 ዓመት ሙሉ የተዘራ ዘር አለ ያ ዘር ሊያፈራ ይችላል አገርን ችግር ላይ ይጥላል የሚል ስጋት ነበረ ግን ከሁለት ዓመት በኋላ በእንደዚህ አይነት ሁኔታ የ167 ሰው በላይ ተገሎ በጣም አስከፊ በሆነ ጨካኝ በሆነ አረመኔያዊ በሆነ አውሬያዊ በሆነ መንገድ ተገሎ እንደዚህ ለሐዘን ለቢጅል እንገናኛለን ብለን አስበን ነበር እኔ በግሌ አላሰብኩም በፍጹም ተስፋዬ በጣም ብሩህ ነበር ምክንያቱም አገራችን ውስጥ ለውጥ መጣ የለውጥ ማረጋገጫ አዲስ ፕራይም ሚኒስተር ተሾመ ቆንጆ ቆንጆ ስለ ሀገራችን መልካም ንግግሮችን አደረገ ስለዚህ ተስፋችን የሞላ ነበር አሁን ግን ባለንበት ሁኔታ የሰዎች መገደል ብቻ ሳይሆን እንደውም የሀገራችን የሰላም ሁኔታ ለወደፊት አስተማማኝ ነው እያልን እንድንጠራጠር ሆነናል ስለዚህ ጥያቄው ለምን ማለት ነው ምን ሆነ ልንል እንችላለን ምን ሆነ በጣም ደማችን ሊያፈራው ይችላል አንዳንድ በዩቲዩብ የምናየው ነገር በጣም የሚያሳዝን ነው የሚያናድድም ነው አንዳንድ ጊዜ የማንፈልገው ነገር ሁሉ እንድናገር የሚያደርግ ነው ምን ሆነ ምን ግን ለምን የሚለው ነው መጠየቅ ያለብን ለምን ይሄ ነገር ሆነ ስንል ወደ መፍትሄው እንሄዳለን ማለት ስለዚህ ለምን እንደዚህ ሆነ የሚለው
እኔ ግንዛቤ ሁለት ነገሮች አሉ። ሁልጊዜ ለምን ብለን ለምንጠይቀው ነገር ሁለት መልሶች አሉ። አንዱ መሰረታዊ የሆነ ምን ለምንድን ነው ይሄ የሆነው፣ በመሰረታዊነት ለምን ይሄ የሆነ የሚል ጥያቄ ነው። ሁለተኛው ደግሞ ወቅታዊ የሆነ በአሁኑ ሰዓት በተለይ በዚህ ሁኔታ ለምን ሆነ የሚለው ነው። ሁለቱንም ማየት ፈልጋለሁ። በመሰረታዊነት ለምን ሆነ ብንል ኢትዮጵያ ውስጥ የዛሬ 29 ዓመት የተመሰረተው ስርዓት የተፈጠረው በካህዲዎች መሆኑ ነው። አገራችን አይደለችም ብለው ጫካ ወጥተው በጦር ኃይል አሸንፈው አገሪቱን የተቆጣጠሩ ኃይሎች የፈጠሩ ስርዓት ስለሆነ ያ ስርዓት 27 ዓመት ሙሉ ሰዎችን ሲያጋጭ ሲያጣላ በዘር በሃይማኖት ሲያቆሳቁስ የቆየ ስርዓት ነው። ያ የዛ ስርዓት ውጤት ነው። ዝም ብሎ ድንገት የተፈጠረ ነገር አይደለም። ያ ስርዓት አሁንም ኢትዮጵያ ውስጥ አለ። ይሻሻላል ብለን ተስፋ የምናደርገው ቢሆንም መሰረታዊ የሆነው ነገር ስቲል አለ። ስለዚህ ለወደፊት ሀገራችን እንደዚያ አይነት ስቃይ እንድትወጣ ካስፈለገ ከእንደዚያ አይነቱ ስርዓት መቻል አለብን። ሌላ ምንም አማራጭ የለም። አገራችን በዘር ከምትከፋፈል በስርዓት መውጣት መቻል አለብን። ነገ ላይሆን ይችላል፣ የዛሬ ዓመት ላይሆን ይችላል፣ ግን በእርግጠኝነት ከዛ መውጣት አለብን ብለን መነሳት አለብን። ወገኖቻዬ ኢትዮጵያ ውስጥ ያለው አስተሳሰብ ከፍተኛ የሆነ የክደት አስተሳሰብ አለ። አያቶች ቅድመ አያቶች በሃይማኖት በዘር ሳይለያዩ ጦር ሜዳ ሄደው ጠላትን ተዋግተው ጎን በጎን ወድቀዋል። ደማቸው በሞት እንኳን ተቀላቅሏል። እንኳን በሕይወት ቀርቶ ሲሞቱ ደማቸው ተቀላቅሎ ያረፉ ናቸው። ያንን ታሪክ የሚክድ አይነት አስተሳሰብ ነው አገራችን ውስጥ ይህን አይነት ውጤት የሚፈጥረው። ይህን መረዳት አለብን። እንደገና ደግሞ በጣም የተጋባ ሕዝብ ነው፣ የተዋለደ ሕዝብ ነው፣ በደም የተገናኘን ሕዝብ ነን። በዓለም ዙሪያ እንደ ኢትዮጵያ ጋብቻ የተገናኘ ትማትማናገ አሁን እዚህ ያላችሁ አንድ ቋንቋ ብቻ ነው የመጣ የመጣው ትምህርቱ ምናልባት በጣት የምትጠሩ ወደ ላይ ሄዳችሁ ብትቆጥሩ ዘራችሁን የተለያየ ዘር አለ። የኦሮሞ ዘር፣ አማርኛ ተናጋሪዎች የኦሮሞ ዘር ይኖርብናል፣ የትግራይ ዘር ይኖርብናል፣ የጉራጌ ዘር የተቀላቀልን ነን። አሁን ያለው ሸፍት ግን ምንድን ነው? ያንን የተቀላቀለ ነገር ለመበተን ነው። ኦሮሚያ ውስጥ የተገደሉት ውስጥ ሁሉ አማርኛ የሚናገር ብቻ አይደለም፣ ወይም ጉራጌኛ ብቻ የሚናገር አይደለም፣ ቅልቅልም ነው። አባቱ ኦሮሞ በእናቱ አማራ እንደዛ የሆነ ነው። ንብረታቸው የተቃጠለባቸው ዘሴምቲንግ በኦሮሞኛም ነው የሚናገሩ። ስለዚህ የተቀላቀለን ህዝብ ለመለያየት የሚሰራ የሸፍት ስራ ነው። በሁለተኛ ደረጃ የውሸት ስራ ተሰርቷል ኢትዮጵያ ውስጥ። ያንን እውቀቱን በመናገር ቻለንጅ ማድረግ አለብን። ያ የውሸት ወሬ ትርክት ምንድን ነው? አንዱ ያለፉት ስርዓቶች አንድን ማህበረሰብ፣ አንድን ቋንቋ ተናጋሪ አማራው ጠቅመዋል፣ ሌላውን ጎድተዋል የሚል ትርክት ነው። ይሄ ውሸት ግን በክህደት ላይ የተመሰረተን ሲስተም መዋቅር ሰስቴን ማድረግ ካስፈለገ መዋሸት የግድ ስለሆነ ኢትዮጵያ ውስጥ ጨቋኝ ጦር መንግስቶች ሁሉም ጨቁነዋል። የመረጡትም በተለያየ ጊዜ የሞቱ የተገደሉ የተጎሳቆለ ሁሉም ጎሳ ነው። ይህን መጠላለ ሌላው ውሸት ቀደም ባለ ዘመን እንደዚህ አይነት ግብ በዚህ ቦታ ተፈጥሯል፣ ስለዚህ ዛሬ እሱን መበቀል አለብን የሚል ትርክት ነው። በተለይ ኦሮሚያ ውስጥ ያለው ችግር እሱ ነው። እሱም በአብዛኛው ውሸት መለስ ባቢን በጣም የተጋነነ ነው የሚሆነው። ስለዚህ ወደፊት ስንሄድ ይህንን ነገር መጋፈጥ መቻል አለብን። በእውነተኝነት እነዚህ መሰረታዊ ሆኑ ነገሮች ናቸው። ወደ ኋላ ላይ እንዳልኩት ምን ብናደርግ ይቻላል የሚለውን አንድ ሁለት ነገር ምለዋለ። ግን ባጭሩ ሀጫሉ ሁንዴሳ ለምን ተገደለ? በቀደምነት ለምን ተገደለ መጠየቅ አለብን። እኔ እስከሚገባኝ የተቀነባበረ ነው ብሎ መንግስት አድርጓል። የህግ ሂደት ተጀምሯል። ያን የህግ ሂደት መከታተል አለብን። መንግስት ግን ያቀረባቸው ማስረጃዎች በጣም ኮንቪንሲንግ የሆኑ ማስረጃዎች አሉ።
የተቀረባበረ ለመሆን እንደገና ደግሞ በጥምጥም የተቀረጹ የተለያዩ ማስረጃዎች የቀረቡ ናቸው። ግን ለምን ሀጫሉ ለምን በዚህ ወቅት እኔ እስከሚገባኝ ድረስ አንደኛ ከስልጣን የተባረሩ ኃይሎች አሉ። ኢትዮጵያ እጅ አትየሰፈ ፖለቲካው እያማረ ከሄደ የነዛ የስልጣን የተወገዱ ኃይሎች ወደ ስልጣን መምጣት ኃይላት አጋጣሚያቸው እያነሰ ነው የሚሆነው። በሁለተኛ ደረጃ ደግሞ ለውጡ ሲመጣ የለውጡን መንገድ እንዲህ ፓርቲ እናስገደዋለን ብሎ ያስባሉ። ለራሳቸው ስልጣን እንዲሆናቸው ግን ያለው መንግስት የሚሄድበት አቅጣጫ አልተመቻቸው። ስለዚህ ያንን ሳቦታጅ ማድረግ የፈለጉ ኃይሎች አሉ። በሁለተኛ ደረጃ በዋናነት የኦሮሞ አክራሪ ብሔረተኞች መጀመሪያው ኢፒኤልኤፍ ነው። በሶስተኛ ደረጃ መንግስት ግብፅን የዚህ ሴራ አካል አድርጎ አድርጓል። ይህም በጣም ፕላውዚብል የሆነ እንዳልኩት የፍርድ ሂደቱ የሚቀጥል ሆኖ ሳለ ለአእምሯችን ግን በእርግጥም ተአማኒ የሆነ ምክንያት አለው። እንደምናውቀው ግብፅ ኢትዮጵያ የአባይን ወንዝ እንድትጠቀም አትፈልግም። ከግድቡ ማግስት ኢትዮጵያ ምንም አንድም ጭልፋ ለሌላ ልማት እንድታቆይ አትፈቅድም አትፈልግም። ስለዚህ ግብፅ የፈለገውን ነገር ከማድረግ ወደኋላ አትልም። ሌሎች ኃይሎችም ቢሆኑ ግን በውስጥ ያሉ ህግሎች ቢሆኑ የአባይን ግድብ መጠናቀቅ ላይፈልጉ ይችላል ብለን ማሰብ አለብን። ለምን አባይ የአንድነት ምልክት የኢኮኖሚ ጥቅም ብቻ አይደለም ማሰብ ያለብን፣ አባይ የአንድነታችን ምልክት ነው። ስለዚህ የዛ ሂደት መሳካት የነሱን የስልጣን ጥምል እንደሚቀጭ ይረዳል። ስለዚህ ይህን ነገር ከመሆኑ በፊት አንድ ሰበብ ፈጥረን በህዝቦች መካከል ግጭት ፈጥረን ይህን ነገር ማደናቀፍ አለብን የሚለው አስተሳሰብ በእርግጥም አሳማኝ ነው። እንዳልኩት የፍርድ ሂደቱ ይቀጥላል። የበለጠ በህግ ስርዓት ውስጥ የሚሆነውን ነገር እናያለን። የሆነ ሆኖ ግን አጭር ጊዜ ውስጥ የተፈጠረው የሀጫሉ መሞት ያንን የህዝብ ግጭት በመፍጠር በተለይ በአማራውና በኦሮሞ ያን ግጭት በመፍጠር ይህንን ፕሮሰስ የማደናቀፍ ሂደት ነው። ስለዚህ እነዚህ ሁለት ምክንያቶች ናቸው በዋና ቀጥለን ከዚህ ወዴት እንሄዳለን? አንሹ የተለያየ ሰው የተለያየ ቴዎሪ ሊኖረው ይችላል። አንድ የማይቀየር እውነት ግን አርቲስት ሀጫሉ በወጣትነት ሞቷል። ከዛም በከፋ ሁኔታ 167 ሰው ቢያንስ ቢያንስ ሞቷል። የፈለገው አይነት ትንተና ብንሰጥ ይህን ሪያሊቲ የሚቀይር ነገር አይደለም። ይህ ሪያሊቲ ደግሞ አስቀያሚ ሪያሊቲ ነው። መቀጠል የሌለበት ነገር ነው። መቆም ያለበት ነገር ነው። እኛ ከዓለም ህዝብ ዓለም ማህበረሰብ የተለየ ከርስ የሆነ ህዝቦች ነን ወይ? ቲንክ አባውት ኢት። እንደዚህ አይነት ጭፍጨፋ የሚፈጠርባቸው ሀገሮች በዓለም ውስጥ በጣት የሚቆጠሩ ናቸው። ይቺ የሃይማኖት ሀገር የምትባል የተቀደሰች ሀገር የምትባል ብዙ ተስፋ የተሰጣት ሀገር በየአመቱ በመቶዎች የሚሆኑ በግፍ ለምን ተቀብራለች ብለን መጠየቅ አለበት። ስለዚህ ለወደፊት ወዴት ነው የምንሄደው ብለን ስናስብ ይህንን ነገር ለማስቀረት መሆን መቻል አለበት ብዬ ነው ብለው። ስለዚህ ወዴት ነው የምንሄደው ከዚህ በኋላ? ኢትዮጵያ የትማት እሷም የትማ አይቴል ህዝቡ ሊከፋፈል አይችልም፣ ሊነጣጠል አይችልም፣ ተነጣጥሎም ቢሆን ሊኖር አይችልም። ጠቅላይ ሚኒስትር አብይ የሚናገረው ነገር አለ፣ ወይም አብረን እንነሳለን ወይም አብረን እንዘምታለን። ዳስትሮ የኢትዮጵያ ህዝብ በጣም የተገጣጠመ ነው፣ የተዋሃደ ህዝብ ነው። ያንን ህዝብ መለያየት አይቻልም፣ በድንበር መለያየትም አይቻልም። ስለዚህ ይሄ ሰቆቃችን ኪዮስ በመፍጠር የህዝቡን ህይወት ማቆሳቆል ነው። ስለዚህ ለወደፊት እንዴት ብለን ስናስብ ይህንን ኪዮስ እንዴት እናስቆማለን ብለን ነው መጠየቅ ያለብን፣ እና በግላችን ምን ማድረግ አለብን ወደሚለው ነው መሄድ አለብን። አንደኛው በዲያክት ይህ ችግር የተወረሰ ችግር ስለሆነ 27 ዓመት ሙሉ ሲጋጥ የኖረ ወጣቱ ሲነገረው የኖረ ብዙ ችግር ያለፈባት ሀገር ስለሆነች እንዲህ በቀላሉ ይሄ ችግር ይወገዳል ማለት አይደለም። ይህንን መረዳት አለ። ይህም ይረዳል፣ ተስፋ እንዳንቆርጥ ነው የሚረዳል። ችግር አለ፣ ችግሩ መወገድ አለበት። ግን ችግሩ ትንሽ ጊዜ ሊወስድ ይችላል ብለን
ጠላቶች ኢትዮጵያን ለማቆስቆዝ የሚፈልጉ ኃይሎች የሚፈልጉት ተስፋ እንድንቆርጥ ነው። እኛ ግን ተስፋ እንቆርጥም ማለት አለብን። በሀገራችን ጊቫፕ አናደርግም ማለት መቻል አለብን። ችግር ሊኖር ይችላል፣ ሞት ሊኖር ይችላል። ይሁንና ግን ኢትዮጵያ ትኖራለች፣ የልጅ ልጆቻችን ይወርሷታል ብለን ማሰብ አለብን። ስለዚህ ትዕግስት ማድረግ አለብን። ይህ ማለት ግን እንደዛ አይነቱ ነገር ዛሬ ዓመትም ዛሬ ሁለትም ዓመትም መቀጠል አለብን ማለት አይደለም። ስለዚህ መንግስት ህግና ስርዓት ማስከበር አለበት። እኔ አስተያየቴ መንግስት ህግና ስርዓትን የዛሬ አስር ወር ገደማ ታስታውሳላችሁ፣ ጥቅምት ላይ 86 ኢትዮጵያውያን ደማቸው ሲፈስ አንድ ስርዓት ቢያስይዝ ኖሮ ምናልባት አሁን የተፈጠረው ችግር አይፈጠርም ነበር። በቀጣይ የምንጠይቀው መንግስት ስርዓት እንዲያስከብር ነው፣ ህግ እንዲያስከብር። ከዚህ በኋላ ከህጎች ምንም አማራጭ የለም ማለት መቻል አለብን። አንዱ የመጀመሪያው ነገር እሱ ነው። ሁለተኛ ደረጃ ወንድሜ ቢኒያም ያዋሰኝ ንግግር አለ። ኔቨር አገን አይ ቲንክ የሆነ መፈክር አለ። ዛ ዳግም እንዳይጠቃ ኔቨር አገን ኢትዮጵያውያን፣ ይሄ መንግስት ብቻ አይደለም ሁላችሁ ኢንዲቪጁዋልስ አገር ቤት ያሉትም እዚህም ያለው we have to say never again enough is enough ማለት አለብን። በቃ ይሄ ነገር ከዚህ በኋላ ማቆም አለበት ማለት አለብን። ቁርጠኞች መሆን አለብን። እኛ ስንቆም ሌሎቹ ችግር የሚፈጥሩት ይደክማሉ። ይሄ ፓወር ባላንስ ነው። ስለዚህ we have to say never again ግን ይሄ ከቃል ያለፈ መሆን አለበት። እንዴት ነው never again የምንለው? አይ ቲንክ ኢትዮጵያ ውስጥ እንደዚህ አይነት ግራስ ሩት ሙቭመንት መጀመር አለበት። ሰምታችሁ እንደሆነ እነዚህ ወመኔዎቹ እየዞሩ ከየቤቱ ሰውን ሲገሉ፣ አማራውን የሚገሉ ከሆነ ኦሮሞዎች ወጥተው ይሄማ ጎረቤቴ ነው፣ ጓደኛዬ ነው፣ አብሮ የኖርኩ ነው፣ አትነካውም ብለው የቆሙ ኦሮሞዎች ነበሩ። የኦሮሞ ህዝብ በህዝብነቱ ሰላማዊ ህዝብ ነው፣ እውነት ነው፣ የፍቅር ህዝብ ነው። ይህንን መካድ አንችልም። ችግሩ ያለው ኢሊቱ ጋር ነው። ችግሩ ያለው በተለያየ ስም የሚጠሩ ወጣቶች ጋር ነው። ስለዚህ እኔ ሰጀስት ማድረገው ይህ ንግግር ፌስቡክን በምኑ ስለሚሰራጭ ሆፕፉሊ ኢትዮጵያ ይሰማል ብዬ ተስፋ አደርጋለሁ። ኢትዮጵያ መንግስትም ይሰማዋል ብዬ አስባለሁ። ስለዚህ ኢትዮጵያ ውስጥ ጎረቤትን አላስነካም፣ ጓደኛን አላስነካም ብሎ የቆመው ኦሮሞ ከአማራው ጋር፣ ከጉራጌው ጋር፣ ከትግሬው ጋር፣ ከሌላው ጋር ሆኖ ኔቨር አገን ዳግም አይደገም፣ የሰው ልጅ አይሞትም የሚል ሙቭመንት መጀመር አለበት። ለመንግስት ብቻ መተው የለበትም ይሄ ነገር። በተጨማሪ ልክ ወረዶ ተጠቀው እሱን ለመቀየር አስቸጋሪ ነው። እሱ ጋር የተመረዘን ብሩ መቀየር ግን ህፃናቶች ላይ ስንፈጽበት አለበት። ህጻናት ክፍተት አለበት። ኢትዮጵያ ውስጥ ህጻናት ስለ ሀገራቸው እንዲያውቁ መደረግ አለበት፣ ታሪክን እንዲያውቁ መደረግ አለበት። ያንን ነገር ግን ውጭ እያለን ልንጀምረው እንችላለን። ዛሬ አንድ ሌላ ጓደኛ ጋር ስናወራ ነበር ስለ አንድ ፕሮጀክት። ይህ ምንድን ነው? በዓለም ዙሪያ ያሉ ልጆቻችን በተለያየ መንገድ የሚገናኘዋሉ፣ በኢንስታግራም፣ በፌስቡክ፣ እነሱ ብዙም ይሄ ዘሩ የምለው የሚለው ነገር ጉዳያቸውም አይደለም። ግን አንዳንድ ጊዜ ወላጆቻቸው ስለሚመርዟቸው አሁን ሰሞኑ በተደረገም ሰልፍ ወጣቶች ሁሉ እናያለን የሆነ የውሸት እንትን ይዘው ፖስት ይዘው። ስለዚህ ምንድን ነው መስራት አለብን? ልጆቻችን ከእነዚህ ልጆች ጋር እየተገናኙ ኢንተርናሽናል የሆነ የግራስሩት ሙቭመንት መጀመር አለበት። ልጆቻችን የሚገናኙበት አብረው ስለ ሀገራቸው የሚያውቁበት ቆይተን ይህንን ነገር ወደ ሀገር ቤት ትራንስፕላንት ማድረግ እንችላለን። ስለዚህ እኔም አስበው ለኢትዮጵያ ለወደፊት ያለው ተስፋ ህፃናቶቹን በመቀየር ላይ ነው። ግን ሌትስ ስታርት ሂር። ስለዚህ ምናልባት በቀጣይ ዳቁት በአዳልት ደረጃ ለሚደረገው ግራስሩት ሙቭመንት በልጆችም ደረጃ ለሚደረገው ስፖንሰር ለማድረግ እንደዚህ አይነት ፕሮጀክት ቀርጸን መንቀሳቀስ አለብን። ምናልባት ሌላ ጥሪ እናደርጋለን። ለእንደዚህ አይነት ነገር ከማዘን ያለፈ በተግባር የሚጨበጥ ነገር እንድናደርግ ማለት ነው።
በኛ ደረጃ አራታች ትልቁ ባላለበት ወገኖች ብዙ ጊዜኛ ተቃቀሙ ነገር ነው ምንጨቃጨቀው ቤት ይሆነ ነገር በሚያልፈው ነገር ኢቨን ይሄ የኢትዮጵያን አንድነት የኢትዮጵያን ብልጽግና የኢትዮጵያን እድገት ፈልጋለሁ የሚል በተለያየ መንገድ ሲናቆር ነው ምናየው አንዳንድ ጊዜ ከሳምንት በኋላ ምንም የማይነሳ ትርኪ ምርኪ ነው። ወደፊት እኔ አሁንም ስኬት ማድረገው ወገኖቼ ፖለቲክሱን እንተው የሚያልፈውን ነገር እንተው። አሁን ሰሞኑ ናቸዋል ሰላም ሰልፍ ሲደረግ ሁለት አይነት ሰላማዊ ሰልፍ አዳንበ አሁን ይህ አስፈላጊ ነው ብያለ ነው መገናኘት እንችላለን መሀል ላይ አቀዱ መንግስት ያጠፋል መንግስት ሊወቀስ ይገባዋል መንግስት ከስተቶች አይደለም ግን ደግሞ መንግስትን እንደ ጠላት መፈረጅ ጥሩ አይደለም ለምንድን ነው በአግባቡ መወቀስ ባለበት ነገር እየወቀስ ግን ደግሞ ነገር መምከር እንችላለን በዛ የተነሳ ለምን የተለያየ ጎራ እንሆናለን ይህ እኮ የራሳችን የምንፈልገውን ፐርፐስ ግፊት ነው የሚያደርገው ስለዚህ ከፔቲ ፖለቲክስ እንውጣ ብዬ ነው የምለው። በሶስተኛ ደረጃ በአራተኛ ደረጃ ቅድም እንዳልኳችሁ የዘር ፖለቲካ ከዛች ሀገር መጥፋት አለበት። አይቴሊ የዘር ፖለቲካ ከዛች ሀገር መጥፋት አለበት። ይህ ነው በምድር ላይ ኢትዮጵያ ውስጥ ያለው አይነት ስርዓት አንድም ሀገር የለም። እኔ አብስተብት በስርዓት አይቼዋለሁ አጥቼዋለሁ። ኢትዮጵያ ውስጥ ያለው አይነት ኮንስቲቱሽን የትም ሀገር አታገኝም። ዩናይትድ ኔሽን አባል ሀገሮች ወደ 187 አሉ። እንደገና ደግሞ የዛ አባል ያልሆነው ምናምን ብትጨምሯቸው እነዚህ አይላንድ ካንትሪስ የሚባሉትን ወደ 230-240 የሚሆን ሀገር ነው ያለው በዓለም ላይ። ኢትዮጵያ ውስጥ ያለው ህገ መንግስት፣ ኢትዮጵያ ውስጥ ያለው ስርዓት አንዳቸውም ሀገር አታገኝም የትም። አፍሪካ ውስጥ ብንሄድ ከእኛ የበለጠ ብሔር ብሔረሰቦች ያሏቸው አሉ። እንደኛ አይነት ስርዓት የላቸውም። ስለዚህ ለወደፊት ማለት ይህንን ስንል የብሔር ብሔረሰቦች ምድር ቋንቋቸው ይቻል ማለት አይደለም። እንደዚህ አይነት አስተሳሰብ ኢትዮጵያ በጣም ካለም ያረጃተ ሁላችን የተለያዩ ባህሎችን እንወዳለን፣ ቋንቋዎችን እንወዳለን። ለወደፊት እንደም ልጆቻችን የተለያዩ ቋንቋዎች ማስተማር ነው። ስለዚህ it has nothing to do የብሔር ብሔረሰቦችን መብት የማስከበር ያለማስከበር ጉዳይ አይደለም። ይሄ ጊሚክ ነው። ይሄ ለስልጣን የሚቋምጡ ኃይሎች የሚጠቀሙባት ታክቲክ ነች። የሆነ ሆነ ግን ኢትዮጵያ ውስጥ የዘር ፖለቲካ ማቆም አለበት። ቀስ ብሎ ሊሆን ይችላል፣ ሂደት ሊፈልግ ይችላል፣ ግን መሆን አለበት። ግን ለጊዜው በአንድ ነገር ይጀማል። ይሄ መጨረሻ ይ አይ ቲንክ ወንድሜ ስታርት ጌ የነገረኝ ነገር አለ። አንተ ያየው ስሎጋን ዋን ካንትሪ ዋን አርሚ የሚል የሆነ ቦታ ዋን ካንትሪ ዋን አርሚ የሚል ኢትዮጵያ ውስጥ አንድ ሀገር ነች፣ አንድ አርሚ አይደለም። በየክልሉ ልዩ ኃይል አለ፣ በየክልሉ ልዩ ኃይል አለ። ይሄ ልዩ ኃይል በቋንቋ በዘር የተደራጀ ልዩ ኃይል ስለሆነ ሌላው የዛ ቋንቋ የማይነገረው ሲገደል እያየ ነው ዝም ያለው። አሁን ኦሮሚያ ውስጥ ሁሉንም ለመጨፍለቅ አይደለም፣ ግን በዋናነት አሁን የምንሰማው ስሞታ ህዝቦች ሲጎዱ እያየ ጸጥ አለ ነው። መንግስት ራሱ እኮ አስሯል፣ ወደ 40-50 የሚሆኑትን አስሯል። እያዩ ዝም ስላሉ አንዳንዶቹ በቦታው ተገኝተው ግድያ ሲፈጸም ቤት ሲቃጠል እያዩ ጸጥ ብለው ይቆማሉ። ለምን? እነሱ ልዩ ኃይልነታቸው ለዛ ክልል ለዛ ቋንቋ። ስለዚህ ኢትዮጵያ ውስጥ ልዩ ኃይል የሚባል ነገር ኮንስቲቱሽን ውስጥ የሌለ ነገር ነው። ስለዚህ በየቦታው ያሉ ልዩ ኃይሎች በፌዴራል መንግስቱ ስር ውለው በተቻለ መጠን አንድ አርሚ ነው የምንፈልገው። ግን እነዚህ ቀላል ነገሮች አይደሉም። አይሆን መንግስት ይሰማናል ብዬ ተስፋ አደርጋለሁ።
አይነው ትንሽ አምጽቻለሁ የሆነ ሆኖ የሞቱትን ነፍስ ይማር ላለው የተጎዱትን እግዚአብሔር አጽናና የትውልድ ሀገራችን ኢትዮጵያ ለዘላለም በክብር ትኖር